ሶዳሬት ዩ ምንም ሞክረው ለማያውቁ ልጆች ወደዚህ ነገር ገብተው ለማያውቁ ልጆች አንተም ልጅ ስለሆንክ ወደዚህ ነገር ገብተው ለማያውቁ ሰዎች እንዳይሞክሩት ምታስተላልፈው መልእክት ምንድነው? ፈጽሙ ፈጽሙ የጓደኛችሁ ምክር የኩዮቻችሁ ምክር ሰምታችሁ ፈጽሙ እንዳገቡበት። ይሄ መንገድ የሞት መንገድ ነው። ራስን መጉጃ መንገድ ነው። እንዳገቡበት። ማንኛው በዚህ ሬዲዮ ጣቢያ የምትሰሙ ማንኛውም እህቶቼም ወንድሞቼም በኢትዮጵያ በመላ ኢትዮጵያ የምትኖሩ ህዝቦች ሁሉ አይጠቅም፣ ይጎዳል። በተለይ በትምህርት ቤት ባይስኩል ያላችሁ የወጣትነት እድሜ ላይ ያላችሁ ከኔ ተማሩ። መጨረሻችሁ ሞት ነው የሚሆነው። አወይ አሳብዷችሁ ጨርቋችሁን አስጠሏችሁ ከቤተሰብ ያፈናቀላችኋል ወይ ትሞታላችሁ። ይቅርባችሁ እንዳጀምሩት። በተለይ የጓደኛ ምክር በጓደኛ ግፊት እንዳገቡበት ይሄንን ነው ማለት። ወዳችኋለሁ። በጣም ልጅ ነው፣ ኢነርጂ አለ፣ ጉልበት አለ። አንተ የምትቀየር ልጅ ነህ። በጣም የነበረበትን ነገር ሲያወራ በጸጸት ነው። ልጅ አይመስልም ሲያወራ። አሁን የ19 አመት ልጅ አይመስልም ሲያወራ። ያሳለፈውም ነገር በጣም ከባድ ነው። የደረሰበትም ነገር ባጭር ጊዜ ውስጥ የደረሰበትም ነገር ከባድ ነው። በዚህ አጋጣሚ ለወላጆችም ትምህርት ይሆናል። በኔ ኩዮች ላሉ በኔ እድሜ ላሉ ሰዎችም ጭምር ህፃናትም ታዳጊዎችም ጭምር ትምህርት ይሆናል። ስለዚህ ማስተማር አለብኝ። እኔ ባለፍኩበት መንገድ ሌሎች ልጆች እንዳያልፉ ብሎ ነው እዚህ አስተራቂ የሬዲዮ ፕሮግራም ላይ የተገኘው። አንቺም እንግዲህ ልጅሽን ለመታደግ ልጅሽን ወደ ሙሉ ጤናው ለመመለስ እምትችውን ያክል እየሞከርሽ ነው። እንደናት በተለያየ ችግር ውስጥ ያላችሁ እናቶች ይህንን ፕሮግራም ተሰማላችሁ፣ ወንድም እህት በዚህ ችግር ውስጥ የገባባችሁ በዚህ ችግር ውስጥ ያሳለፋችሁ ቤተሰቦችም ተሰማላችሁ፣ እንግዲህ ከሚመለከተው ባለሙያ ጋር ሆነን እኛ ደግሞ በጉዳያችሁ ዙሪያ ለመስራት ጥረት እናደርጋለን። አስታራቂ የሬዲዮ ፕሮግራም በኢትዮ ኤፍኤም 107.8 አስታራቂ። ያለ አባት ያሳደግኩት ልጅ በ17 አመቱ ተለከፈብኝ የሚሉን እናት እዚህ ስቱዲዮ መጥተዋል። እንኳን በደህና መጣችሁ። እንዴት ነው አባ? ደህና ነው። ሰላም ነው? ሁሉ ሰላም። እንግዲህ የነሱን ታሪክ ደግሞ እንሰማለን። በ17 አመቱ እንግዲህ ቢሮ ቁጭ ብለን አውርተናል ከአንተም ጋር። አሁን ስንት አመት ነው? አሁን 19 19 አመት ነው። እስኪ ምንድን ነው እንዴት ነው የጀመርከው? ወደዚህ ሱስ እንዴት ገባ? እስኪ አውሩኝ። እናትና ልጅ እየተጋገዛችሁ ትንሽ ከባድ ነው መውጣት እንደምትፈልግ የባለሙያ እርዳታ። የሰፈር አብሮ አደጎች ናቸው እነሱም አልነበረባቸውም ግን አላ በጊዜ ዳታ አላ ከኔም ትንሽ ከፍ የሚሉ ጓደኞችም አሉ፣ ዝቅ የሚሉ ጓደኞች አሉ፣ ህብረት አለ ማለት ነው። እና ከፍ ከፍ የሚሉት አላ ከታላላቆቻቸው ቀስሞ የሚመጡት ነገር አለ። ማስኩን እስኪ ማስኮር ጋንዛችን ጠብቀን እየተቀመጠን ስለሆነ እና ቀስሞ የሚመጡት ነገር አለ። እና ያንን አሺሽ እንዴት እንደሚደረግ እንዴት እንደሚሰራ ኬት እንደሚመጣ ኬት እንደሚሸጥ ኬት እንደሚገዛ ከታላላቆቹ ነገሩ እውቀት ቀስሞ ይመጡና ለኛ ያሳዩናል። እኛ ደግሞ እዛ ጋር ባለሞቅ ጥሩ ነገር ነው አሪፍ አሪፍ ከለር ያሳያል፣ ጥሩ ነገር ያሳያል፣ ደስተኛ ያረጋሃል፣ ቃለምህን ያሳያል፣ እቺን ዓለም ያስረሳል፣ ችግርን ያስረሳል ብለውን ያስጀምሩናል። ትጀምራለህ፣ ሳምንት ይላል፣ ሁለት ሳምንት ይላል፣ ወር ይቀጥላል፣ እያለ እያለ አመታት ይቀጥላል። ሳታውቀው የሆነ ሰዓት ጫት ውስጥ፣ ሲጋራ ውስጥ፣ መጠጥ ውስጥ እንዲህ ከሴት ጋር ምናምን። እንደውም እኔ እግዚአብሔር ይመስገን እንደሱ ከሴት ጋር የለብኝም፣ ግን እንዲህ በሱሳሶች በጣም በቃ የወረደ የመጨረሻ ማለት የመጨረሻ እንዲህ ዝቅጥ ያለ ደረጃ አለ ራሴን አገኘሁት የሆነ ሰዓት በቃ። እና ባለማወቅ እንደ ቀልድ በጓደኛ ነው የሚመጣው። በቅርብ ኬትም ሰው ኬትም አይመጣም፣ ቅርብ አጠገቢ የእኔ በምትለው ሰው ነው እንደዚህ አይነት ጉዳት የሚያደርሰው። ነበር ሽሻውን፣ ጫቱን፣ ሲጋራውን፣ መጠጡን። አረ ካልተጠቀምን እንዴት እንውላለን? ያሳብደናል። አምጣ አምጣ ነው የሚል በጣም ስለሚያስጨንቃላ ያገኘውን ሰውን ከመግደልም ወደ ኋላ አትልም። በቃ ግዴት ያስጨንቃል። መንፈስ አለው፣ ስፒሪት አለው። ኬት አምጣዋለ ገንዘቡን? በ17 ዓመት ግልጽ ነው። በስርቆት ነው፣ ግልጽ ነው። ከስንት አንዴ የሆነች ቀለል ያለች ስራ ምናምን ነገር
ወይ ጅብሰም ነገር እንዳጋጣሚ ወይ ቀለል ያለ ዲሽ ስራ ምናምን ነገር እሱንም አጋጣሚ እንጂ ኦልሞስት ሙሉ ለሙሉ በስርቆት በሚመጣ ብር ነው ምንጠቀም። ትምርቴንስ እንዴት አቋረጥክ? እስኪ ንገረኝ ከሰሳምት በፊት። ትምርቴን በቃ ሲጀመር ትምርት ቤት ውስጥ ስቲል ትምርት ቤት ውስጥ ይሄው ሰራው እንዲወጣ ስለምፈልግ ነው። እኛው እነቶን ያሳለፍኩበትን ነገር ትክክለኛው ነገር ነውና ስቲል ትምርት ቤት ውስጥ ለሚሸጥ ሰው አለ። ትምርት ቤት ውስጥ ለአሰበው እስቲ ትምርት ቤት ውስጥ ለሐሺሽ የሚሸጥ ሰው አለ። ተማሪ ነው እሱ ተማሪ ሆኖ ተማሪ መስሎ እየተማረ ሳይታወቀበት ለሐሺሽ ተጠቃሚዎች ብቻ ይሸጣል። ስለ አሽሽ ተጠቃሚዎች ግሩፕ አላቸው ይተዋው እርስ በርስ ይተዋው እንተዋወቃለን። እንግዲህ አንተ በ17 አመት ነው የጀመርከው የስንት አመት ልጆች ናቸው አሽሽ ተጠቃሚ የሆኑት? አረ ከኔም ያንሳሉ ያ15 ምናም። ይሄ ነገር ምልክ አላ ሃይ ስኩል ላይ ነው ኤሌመንተሪ ላይ የለም ሃይ ስኩል ላይ ግን በጣም አለ ማለት እኔ ተማርኩበት። አሁን ይሄ ምልክ አለ እድገት ጮራም ይባል የካ ክፍለ ከተማ እድገት ጮራም ይባል ትምህርት ቤት ነውና ስቲል ሐሺሽ ይሸጥ ነበር። የት ነው ተጨሶ? ተዛው ትምህርት ቤት ውስጥ? እዛው ትምህርት ቤት ውስጥ ይጨሳል፣ እዛው ይቃማል፣ እዛው ሲጋራ ይጨሳል። ተደብቃቸው ነው የምታደርጉት? እንትን ርቀት አለው ሜዳ አለ፣ ከሜዳው ጥግ ላይ ደግሞ አስተማሪም ዘበኛ ማንንም አይመጣበት ቦታ አለ። ያ ቦታ ነው የኛ ቦታ እና ዘሰብሰባችሁ እዛ ነው ተሰብስበን ሴቶችም ወንዶችም አንድ ላይ ነው። አረ ሴት ነሽ ወንድ ነሽ ህፃን ነሽ ትልቅ ነሽ አይባልም። ስልክም እየተመነጠቀ ዘው ከተማሪ እየተነጠቀ ባጥር ዘለይ ወጣት ስርቆቱም እዚህ ይከናወናል። እድገት ጮራም ይባል የካ ክፍለ ከተማ። እስኪ በየትምህርት ቤቶቹ ምናልባት የደቀስከው ትምህርት ቤት ብዙ እኔ ይኑሮ ያንዴ ይወት ይልንገር እና እናቴ በችግር ስላሳደገችኛላ የቢክራይ ስለሚያስቸግራት ብዙ ሰፈር ይያሽከረ እየት ብዙ ሰፈር ኑር ያለው ለማለት ነውና ብዙ ቦታ እጂ ስላየው ያዩትን ነገር ነው ምነገር። እና እዚህ አሁን ምን ኖሮ ደግሞ ተክለሃይማኖት ሰፈር ነው። እስኪ ማዘር እስኪ ስላለው ነገር ሰው ደግሞ ያስረዱኝ እስኪ። እሺ ያው ቀደም ሲል ልጄ በጥሩ ኔታ ያው ያደገ ትምርቱንም በጥሩ ኔታ የሚማር ጥሩ የትምርት ደረጃ ላይ ነበር እስከ 8ኛ ክፍል ማለት ነው። አሁን እሱ እንዳለው ሃይ ስኩል ላይ ሲገባ ነው እነዚህ ነገሮች እንግዲህ። ግን አሁን እዚህ ጋር ትልቁ ነገር እኔ ሞላይ ስለሆንኩ ለሌሎች ይወል የሌሎች ወላጅም ችግር ስለሆነ ወላጅ አያቅ ይሄንን ነገር ትልቁ ችግር ይሄ ነው። ወላጅ አያቅ ልጅ የት እንደሚውል። ወላጅ የሚያቀው ልጅን ትምርት ቤት እንደላከና ልጄ ትምርት ይማርልኛል ነው ሚለው። ያው በወላጅም አይፈረድም ሁሉም ሮጦ አዳሪ ነው። ያው የታወቀ ነው ኢትዮጵያ ህዝብ ኑሮ በዝቅተኛ ኑሮ ላይ ያለ ህብረተሰብ ሁሉም ሮጦ አዳሪ ነው እና አያቅም ትምርት ቤት ሄዶ መምጣቱን ነው እንጂ ትምርት ቤት ሄዶ ምን እንደሚሰራ ያ ልጅ አይታወቅም። ግን እንግዲህ ያላባት ነው ያሳደግኩት እያሉ ነውና እንደዚህ አይነት ሱስ እንደዚህ አይነት ችግር ውስጥ እንዳለ እንዴት ነው ያወቃችሁት? ያው ይሄን ላውቅ የቻልኩት የባህሪ ለውጦች በሱ ላይ ነው ያየሁት። ቤት ውስጥ እኛንም አያናግርም እንዲ እንደ ድሮ እህቶቹንም አያናግርም። እንደገና ደግሞ አንድ ጊዜ ትምህርት ቤትም ተጠራውና ሲሄድ ትምህርት ቤት እንደማይገባ ብዙ ቀሪ እንዳለበት ከዙሪያ ትምህርትም መቀጠል እንደማይችል እኔ እንደተነገረኝ። ግን እኔ ያው እነሱን ሳይሆን እኛንም ይው በችግር ነው ልጆች ምናሳድገው ልጆች ያው አለማወቅም ነው አለማገናዘብም ነው እና እኛ ላይታችሁ እስቲ ትሪት አርጉን የሚል ነበር ሐሳብ ያቀረብኩት። ግን እዚህ ጋር መመሪያ አለ ህግ አለ ምንም ማድረግ አንችልም። ይሄን ያልቀር ያለበት ተማሪ ደግሞ መማር አይችልም አሉ። ያው ትምህርቱን ሊቀጥል አልቻለም። ያ አመት ተቃጠለ። ቤት ውስጥ ነው የሚቀመጠው በብዛት አይቀመጥም ማለት ይጣሩታል ጓደኞቹ ያው ይሄዳል። እንግዲህ ውሏቸው የሚሰሩት ነገር ያው እንግዲህ ያው እሱ እንዳለው። እንዴት ነው ያወቃችሁት? እንደ ቤተሰብ እንደ እናት አንቺ ያወቅሽው እንዴት ነው ይሄ ሱስ እንዳለበት? መቼ ነው ያወቅሽው? አሁን ይሄ ሱስ ብዙ ወደ መጨረሻው ላይ ነው ታወቀው ብዙ ተጠሱ እንግዲህ ይሄ ነገር ተጠቅሞ አሁን ላይ እኛ ምን ነው ውጤቱን ነው
ያሳደረበት ችግር ተገለጸ። በኋላ ቤት ውስጥ ያማስቸገር ጀመረ። ትምህርት እንኳን በቀጣይ ይማራል ተብሎ ነበረ። በኋላ ግን አሁን ትልቁ ችግር ምንድነው? የአእምሮ ችግር ፈጠረበት። አእምሮ ተዛባ፣ የአእምሮ ህመምተኛ ሆነ። ቤት ውስጥ በቃ ብዙ ችግሮች ነው የተፈጠሩት። ራሱንም አያቅም። ልብሱን ራቆቱን ይሆናል፣ እቃ ይሰብራል፣ ከቤት ውስጥ እቃ እያወጣ ይሸጣል። ብዙ ችግሮች ናቸው። አሁን ይሄ የአየር ሰዓት ባይበቃም እነሱን ለመዘርዘር ግን ምናልባት ይሄ ችግር እናንተ ቤት ብቻ አይደለም፣ በየቤቱ ብዙ ሰው ያጋጥመዋልና እና አሁን አንቺ ስታወሪ አንቺ በላይ ስላልሽኝ ነው። አዎ አዎ፣ ችግር አንቺ ስታወሪ ሌሎችም ያስባሉ። በተለይ በልጅ ጉዳይ ላይ እንደዚህ እየተጨነቁ ያሉ ከትምህርት ቤት ተደብቀው ትምህርት ቤት አካባቢ በጣም በብዛት ይነሳል። እና ትምህርት ቤቱ እንግዲህ እንደ አንድ ትምህርት መስጫ ተቋም ትምህርት ነው እንትን የሚለው፣ ግን ይሄ በውጭ የሚደረጉ ነገሮች ከትምህርት ቤት ርቀው ተደብቀው በተመሳሳይ ቢሮ እናንተን ያስተናገድኩበት ቀን ሁለት ሶስት ልጆች መጥተዋል። ህጻናት በሱ እድሜ የ17 ዓመት ልጅ የ18 ዓመት ልጅ እየመጡ ይነግሩናል። እና ትምህርት ቤት ውስጥ ነው ተደብቀን ነው መጸዳጃ ቤት ሄደን ነው የምናደርገው ምናምን ይላሉ። እና ራቅ ያለበት ቦታም እየሄዱ እንደዚህ አይነት ነገር ያደርጋሉ። እናንተ ግን እንደ ቤት ብዙ ዋጋ ከፍላችኋል። ይህን ስታወሪ ሌሎች በዚህ ችግር ውስጥ ያሉ ቤተሰቦች የሚሰሙናል። እና ምንድን የተቸገርሽው? በጣም ዋጋ እንደከፈልሽን የነገርሽን በዚህ ጉዳይ ላይ በልጄ ጉዳይ ያላባት ነው ያሳደግኩት 10 ዓመት ሙሉ ብቻዬን ያሳደግኩት ዋጋ ከፍዬን ያሳደግኩት ስላልሽኝ ነው። እና የተወሰነውን እስኪ ንገሪኝ። አዎ፣ አሁን ምንድነው ይሄ ከሆነ በኋላ ልጅ በጣም ታመመ። ቤት ውስጥ በቃ እኔም ስራ መስራት አልቻልኩም፣ እንደገና ስራ ላይም አልነበርኩም እና ትልቅ ችግር ተፈጠረ ቤት ውስጥ። እሱም ማስታመም ሆነ እህቶቹም ከትምህርት ቤት ቀርቶ እሱም ማስታመም ሆነ። ለሴኮንድ አሁን ለሊት ተራ በተራ ነው ቁጭ ብለን የምንጠብቀው፣ አለበለዚያ በሻርፕ ገመድ እንዳይጎዳው ብለን በሻርፕ እጅና እግሩን አስረን ተራ በተራ እየተኛ ነው። ለሴኮንድ ከለቀቅ ነው ተነስቶ ወይ ኤሌክትሪክ ሊይዝ ይላል፣ እቃ ልስበር ልግደላችሁ ይላል። ብዙ ነገር ለሊት ተነስቶ ሊሉ ጠይላል። አሁን ነክቷል፣ በቃ አእምሮ ተበላሸ ማለት ነው። ነክቷል፣ እወጣለሁ በዚህ ሰዓት ልብስ አጥ በቃ የተዛባ ኦድ የሆነ ነገር እና ብዙ ችግሮች ነው ያሳለፍ ነው። ያው አሁን እዚህ ጋር ከምለው በላይ ነው። ብዙ በጣም ብዙ አስቸጋሪ ሌሊቶችን ያሳለፍ ነው። ቀንስ ቀን ነው፣ ሌሊት ራሱ በቃ መተኛት አንችልም። ከእህቶቹ ጋር ተራ በተራ ደግሞ ሌላ የውጭ ሰውም ትሪት ሊያደርጉ አይችልም። የነቃችሁት እናንተ እነዚህ አይነት ነገሮች ደረጃ ከደረሱ በኋላ ነው እንጂ መጀመሪያ ላይ በሚጠቀም ሰዓት እንደዚህ እነዚህን ሺሻዎች፣ ጫት፣ ሲጋራ ምናምን የመሳሰሉ ነገሮችን በምትጠቀም ሰዓት ቤተሰብ አያውቅም። በስውር እንትኑ ሱሱ አለ። እንዴት መሰለ የሚያራምድ ውጭ ስትሆን በቃ ወደዚህ ወደ ማይኮተጋበለኝ ውጭ ስትሆናልዳ በቃ እንደ ልብ ትሆናለ፣ ትዝናናለ፣ ትፍታታለ፣ ትጨፍራለ፣ ዘና ትላለ። ልክ ቤት የበር ስደርስ አፌን ይቆልፈዋል። በቃ ይሄ ሶስት አመት ነው ምናምን ሙሉ በቃ የህፃንነት የቤተሰብ ግንኙነቴ ቀጥ ለቀጥ ቆሟል። ሶስት አመቱን ሙሉ እገባለሁ፣ እራት አለላለሁ፣ ያቀርቡልኛል፣ እበላለሁ፣ እተኛለሁ። ቲቪ ያለይም የለም ካሉኝ ገብቼ እተኛለሁ። ምንም ግንኙነት የለም። ሶስቱንም አመት ሙሉ ጠዋት ለሊት ወጣለሁ፣ ለምሳ ቤት ያልገባ። የት የት ትሄዳለህ? በቃ ጠዋት ወጣለሁ። በቃ የኔ ህይወት እኮ አይደለም የሁላችንም፣ በእኔ ህይወት ውስጥ ያሉት ተመሳሳይ ህይወት ስለሆነ ነው የምነግርህ። ጠዋት እንወጣለን ሁላ ስቲል ሁላላ ጠዋት ለሰርቆት ሁላ አንገናኝ ተባብለ የምንነሳበት ጊዜ አለ። ይሄ ሁሉ ነገር ሳንቲም ለማግኘት ነው፣ ለሱስ ለመጨዋ። ዞሮ ዞሮ ሱስ ነው፣ በዚህ የሚምጣ ለሱሳችን ነው። የውሏችንም ማለት የውሉ ነው የምንለው። የውል ያስፈልገናል። በቃ ግድ በት በት እንበል እንባባላለን። ማታ ከተነጋገርን በቃ ጠዋት 12 ሰዓት ወይ 11 ሰዓት እንገናኝ እንባባላለን። አስፓልት ላይ ወይ እናንቃለን ወይ ደግሞ እንነጥቃለን። ከዛ በሱ ስርቆት እንሰርቃለን። ሸጣ ነው ምናምን የሚሸጠውም እዛው የሚገዛናለን ብዙ ጊዜ
እንትስጥፎ የሚባል ስለዚህ በዚህ ነገርን ገንዘብ ተታገኙት በሰርቆት አላ በቃ በጣም ጓደኞቼም በጣም ዘራፊዎች ናቸው በሰርቆት እናገኛለን ተማሪ ያለ ያኔ እስከ 8ኛ ክፍል በጣም ጎበዝ ተማሪ ነበርክ ወደፊት ይሄ ነገርም እንዲቀጥል ተፈልጋለ ከዚህ ነገር ከመና ጀምራሃል ሙሉ ለሙሉ ከዚህ ነገር ወጥቼ ወደ ትምህርት መመለስ ፈልጋለሁ ያልከኝ ነበር እስኪ ስለ ወደፊት ህልም ደግሞ ንገረኝ አሁን ወደፊት ህልም ወደፊት መታልመው ከዚህ ነገር ወጥቼ ትምርቴን ቀጥዬ እንዳልከኝ ቤተሰቤን አሳዝኛለሁ ከማህበራዊ ህይወት ከብዙ ነገር ተገልያለሁ ይሄ ነገር ዋጋ አስከፍሎኛል ብለኛል አይደል እስኪ እሱ ንገረኝ ወደፊት ምንድነው የምታስበው ከዚህ ነገር ሙሉ ለሙሉ ራይየ ንገረ በቃሪ እግዚአብሔር ከዚህ ነገር አሁን ስቶፕ ብሎ አውጥ ያውለውጣይ ነው እና ከዚህ ነገር ከወጣው እንደ እግዚአብሔር ፈቃድ የተሻለ ነገር ላይ ከደረስኩ በእንደዚህ አይነት ውስጥ ያሉትን እኔ በነበርኩበት ህይወት የነበሩትን ካሉበት ነገር ለማውጣት መንገዱን ማመቻቸት ነው በረይ ይሄ ነው በትምርትስ ትምርቴን መቀጠል ትምርቴን ቀጥየ መጀመሪያ ትምርቴን ቀጥዬ በራሴ ቆሜ ለሰው መትረፍ ከቻልኩ በኋላ አለ መጀመሪያ እኮ አንድ ሰው ለራሱ መቆም አለበት ያለብኝ መጥፎ ነገር ወደዚህ አርጌ ትክክለኛ መንገድን ቀጥተኛ መንገድን ሄጄ በዛ በትክክለኛ መንገድ ስኬታማ ሆኜ ፍሬ ማፍራት ስጀምር የዛኔ በቃ በፊት በዚህ ሰዓት ከዚህ በፊትም አብሮኝ በነበሩ እንዲቦረደ ላይፍ ውስጥ ዝቀባለ በዘቀጠ ላይፍ ውስጥ በሱስ ውስጥ በስርቆት ውስጥ የነበሩትን ማውጣት ነው ራይ ቅድም ስትነግሪኝ ነበር ዲጄን እንዲያተርፉልኝ እንፈልጋለሁ እንዲረዱኝ እንፈልጋቸው ሰዎች አሉ ያቅም ሙስንነት አለብሽ አይደል በርግጥ በእኛ ቢሮ ባለሙያ ያየው ነው ያለው ድጋፍ ግን ትፈልጊያለሽ ያላባታ ያሳደኩት ልጄ ነው ታደጉልኝ ነው መጥየው እስኪ መልክት አስተላልፊ አዎ እኔ ቢያንስ ካለበት ሁኔታ ካለበት ከዛ አካባቢ ከዛ ጓደኞቻውን ከሚላቸው እኔ እሱን ይዤ ወደ ሌላ ሰፈር መቀየር ነው መፈልገውና ያለብኝ ችግር ደግሞ ያው የቤት ችግር ነውና በዚህ አጋጣሚ ያው የሚረዱኝ ሰዎች ቢረዱኝ ደስ ይለኛል ልጄ ማትረፍ ነው መፈልገው ከዚህ ህይወት እንዲወጣ ነው መፈልገው አሁንም ያው መዳኒት እየወሰደ እንደ ህፃን ልጅ እንግዲህ አያንዳንዱን ትኑን እየተከታተልኩ ነው ድንገስ ሲወጣ እርምጃውን እየተከተልኩ ደግሞ እዛ ሄደ አሁንም እዛ ውስጥ ገባ ምክንያቱም በቅርቡ የሆነ ቀን ሄዶ ያሉ እሱ የሚያውቃቸውን ሱሶች ተጠቅሞ በጣም ዞሮበት ተደግፎ ነው የመጣው በጣም ነገር አለ ስቲል አሁን ድረስ አለ ግን ምንድነው ስሜቱ ያዛጋሃል ምንድነው ከም ነገር በላይ በቃ እንዲውርር ነው የሚያደርገኝ ውርር ጭንቅ ጭቀት ይፈጥርብኛል ቃቆረ ማመደኛል ማረጉ ያሳጠኛል ያልበኛል ግን በቃ እስከ ስንት ሰዓት ነው ይሄም የሆነው አረ ሚቆም ነገር አይደለም እንደውም በቃ ትንሽ ለምሳሌ ዛሬ አልተጠቀምኩ አረ አልተጠቀምኩም አሁን ስሜቱ ይህን ሰሞን አላ በቃ እናቴም ድጋፍ እያደረገችኝ እህቶቼም ዋጋ ከፍለው ትምህርታቸውን ቀርተው ለእኔ ብለው እኔን እየጠበቁኝ ነው የቀበሌ ቤት ነው የምንኖሩ ተክላይ ማኖት ነው ሰፈራችን ስለዚህ ቤተሰብ ዋጋ እየከፈለልኝ ነው የምትለው በዛ ምክንያት በእነሱ ዋጋ ነው እንጂ በእነሱ እንደሱ ዋጋ ባይከፍሉ በቃ እንዲሁ ውጠውጣ ነው የሚለኝ ሂዲድ ነው የሚለኝ አድርጋለች ደውሉላል አሁንም እቤት ድረስ መጥቶ ይጠሩኛል ትልቁ ችግር ደግሞ እሱ ነው አይደል እሱ ለመውጣት ይሄን ያክል እየጣረ ግዴታ መሸሽ ነው ያለብኝ ካልሸሸው በቃ መፍትሄ የለም ከባዱ ነገር እሱ ነው ይሄ እሱ ለመውጣት ጥረት በሚያደርግበት ጊዜ ሲነግረኝ ነበር ቤተሰቤ ዋጋ ከፍለውልኛል አይደል ቤተሰቦቼ ዋጋ ከፍለዋል እናቴ አባቴ ሞቶ እናቴ ናት ብቻም ብዙ አመት ዋጋ የከፈለችው አሁን ስንት አመት ነው 19
በጣም ልጅ ነው እንግዲህ በ17 አመቱ ነው የጀመረው ልክ እንደሱ በ15 አመቱ የሚጀምረ ልጅ አለ እኛ ቢሮ የሚመጡ በዚህ አጋጣሚ አንተ ለመውጣት በጣም ቁርጠኛ ነህ ፍላጎት አለ ወስነሃል እና እንደው የሚሰሙህ ባለሙያዎች የሚረዱ ሰዎች የሚያግዙ ሰዎች ካሉ ድንገት የሚሰሙን ከሆነ ምንድነው እንዳንድ ልጅ ወስኗል ወይ በጣም ለመውጣት ቆርጧል ወይ ብሎም ሊያስቡ ስለሚችሉ ምንድነው ማስተላለፍ የምትፈልገው እኔ ወስኛለሁ ያለብኝ ነገር ትክክለኛ መንገድ እንዳልሆነ አውቃለሁ ከዚህ መንገድም እንድወጣ እርዳታ እፈልጋለሁ በተቻላችሁ አቅም በገንዘብም ይሁን በእውቀትም በአቅምም ብረዱኝ ደስ ይለኛል እንደ እግዚአብሔር ፈቃድ ከዚህ ነገር ያውጣኝ ይሄንን ነው ማለት እየጣርከም ስለሆነ ማለት አዎ እኔ ወስኛለሁ በቃ እንደማልፈልገው በቃ ለራሴ አሳምኛለሁ ግን እንትን አለ ሱስ ነው በቃ አሁን እኮ እንደዚህ እንትን አይደለም አንዴ ከገባበት በኋላ እንደ ማስቲሽ ነው በቃ ይዛ ጥብቅ አድርጎና በጣም በትግል ነው የምትላቀቀው እና ድጋፍ ያስፈልጋል ጥረት በጣም ኃይለኛ ጥረት ያስፈልጋል አሁን የሆነ ነገር ለማጣበቅ እኮ ቀላል ነው ለማላቀቅ አሚከብደው ሱስም እንደዛ ነው እንዲህ ለማጣበቅ ቀላል ነው ምንም ሞክረው ለማያውቁ ልጆች ወደዚህ ነገር ገብተው ለማያውቁ ልጆች አንተም ልጅ ስለሆንክ ወደዚህ ነገር ገብተው ለማያውቁ ሰዎች እንዳይሞክሩት ምታስተላልፈው መልእክት ምንድነው ፈጽሙ ፈጽሙ የጓደኛችሁ ምክር የኩዮቻችሁ ምክር ሰምታችሁ ፈጽሙ እንዳገቡበት ይሄ መንገድ የሞት መንገድ ነው እራስን መጉጃ መንገድ ነው እንዳገቡበት ማንኛው በዚህ ሬዲዮ ጣቢያ የምትሰሙ ማንኛውም እህቶቼም ወንድሞቼም በኢትዮጵያ በመላ ኢትዮጵያ የምትኖሩ ህዝቦች ሁሉ ሱስ አይጠቅም ይጎዳል በተለይ በትምህርት ቤት በሃይስኩል ያላችሁ የወጣትነት እድሜ ላይ ያላችሁ ሱስ አይጠቅማችሁ ከኔ ተማሩ መጨረሻችሁ ሞት ነው የሚሆነው ወይ አሳብዷችሁ ጨርቋችሁን አስጠሏችሁ ከቤተሰብ ያፈናቀላችኋል ወይ ትሞታላችሁ ይቅርባችሁ እንዳትጀምሩት በተለይ የጓደኛ ምክር በጓደኛ ግፊት እንዳገቡበት ይህንን ነው ምላችሁ ወዳችኋለሁ ምን እየሰራሽ ነው ቤተሰብ ያስተዳደርሽ ሶስት ልጆችን ያሳደግሽ በተለይ ባለቤቶች ከሞተ በኋላ አዎ ያው እንግዲህ የተገኘውን ያው የተለያዩ ስራዎችን ያው እንዳቅሙ እየሞካከርኩ ያው ኑሮን የሚሞላም ባይሆን አስቸጋሪ ነው እና በዛ መልኩ ነው እንግዲህ እንደማንኛውም ኢትዮጵያዊ ምረቶኛ እስኪ ከዚህ ቤተሰብ ጋር መሆን የሚፈልግ ሰው ካለ ድንገት ወደኛ ቢሮ ደውሉ እናገናኛችኋለን ከባለ ታሪኮቻችን ጋር በ0978505189 ላይ ደውሉ ለጥንቃቄ ነው ያው እናንተን ለመርዳት የስነልቦና ባለሙያ እገዛ ለማድረግ አንዳንድ ነገሮችን ለመጠበቅም ጭምር ነው በጣም ልጅ ነው ኢነርጂ አለ ጉልበት አለ አንተ የምትቀየር ልጅ ነህ በጣም የነበረበትን ነገር ሲያወራ በጸጸት ነው ልጅ አይመስልም ሲያወራ አሁን የ19 አመት ልጅ አይመስልም ሲያወራ ያሳለፈው ነገር በጣም ከባድ ነው የደረሰበትም ነገር ባጭር ጊዜ ውስጥ የደረሰበትም ነገር ከባድ ነው በዚህ አጋጣሚ ለወላጆችም ትምህርት ይሆናል በኔ ኩዮች ላሉ በኔ ድሚ ላሉ ሰዎችም ጭምር ህፃናትም ታዳጊዎችም ጭምር ትምህርት ይሆናል ስለዚህ ማስተማር አለብኝ እኔ ባለፍኩበት መንገድ ሌሎች ልጆች እንዳያልፉ ብሎ ነው እዚህ አስተራቂ የሬዲዮ ፕሮግራም ላይ የተገኘው አንቺም እንግዲህ ልጅሽን ለመታደግ ልጅሽን ወደ ሙሉ ጤናው ለመመለስ ምርጭውን ያክል እየሞከርሽ ነው እንደናት በተለያየ ችግር ውስጥ ያላችሁ እናቶች ይህንን ፕሮግራም ተሰማላችሁ ወንድም እህት በዚህ ችግር ውስጥ የገባባችሁ በዚህ ችግር ውስጥ ያሳለፋችሁ ቤተሰቦችም ተሰማላችሁ እንግዲህ ከሚመለከተው ባለሙያ ጋር ሆነን እኛ ደግሞ በጉዳያችሁ ዙሪያ ለመስራት ጥረት እናደርጋለን እንግዳይ ስለሆናችሁ የአስተራቂ የሬዲዮ ፕሮግራም ባለታሪክ ስለሆናችሁ እጅግ በጣም አመሰግናለሁ እጅግ በጣም አመሰግናለሁ ደስ ብሎኛል እኛም እናመሰግናለን ቢል ስለተሰጠ ሙዚቃ ተሰማል እንዴ ሰማል ለጋብዝ እሺ ማሂድ ጋብዝ ምን የሚለው ሙዚቃ ተጋብዝ ተሳተም ረት የዩ መኩንን ነገላዩ ነገላዩ ጓጓል እሺ ኧረ ሁሉ ዝግጁ ኢትዮ ኤፍኤም ደግሞ ምን ጠፍቶ ያለች ነው
ነገ ሙሉ ሆኖ ታይዋለ እንደምትጓጓለት ነገ ከዚህ ሱስ ወጥ ንጹህ ሰው ሆነ ያሰብካቸውን በዚህ ችግር ውስጥ ያሉ የድሜ ኩዮችህን የምትረዳበት ነገ ደግሞ ይመጣል። የጓጓሁ ነገ ወደ ጤና ሙሉ ትመለሳለ። እንዳፍ ያርግል። እሺ ሳምንት ረቡዕ ተመልሰን እንመጣለን። የዩቲዩብ ነገ ላይ የጓጓሉ ሙዚቃ ይቀጥላል። ማሂ ቴክኒኩን ተቆጣጥራለች እንዳለች አስተራቂ ሬዲዮ ፕሮግራምን ያደመጣችሁት እኛ ደህና ስንሆን ሁሉም ነገር ሰላም ይሆናል። ፈጣሪ ኢትዮጵያንና ህዝቦቿን ይባርክ። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር። ኢትዮጵያ ለዘላለም ትኖር።